ሰላም፣ እንዴት ናችሁ የዩቲዩብ ቻናሌ ቤተሰቦች? እኔ በጣም ደህና ነኝ። ያው ከቀናት በኋላ ተመልሼ መጥቻለሁ ማለት ነው። የምትመለከቱት የከማል ሞባይል ዩቲዩብ ቻናል ነው። ዛሬ አንድ ለየት ያለ ስራ ይዤላችሁ መጥቻለሁ። ሳምሰንግ A5 ተቿ ችግር ያለበት እንደምታዩት ምንም የማትነካ ስልክ ይዤላችሁ መጥቻለሁ። ከስተመር እንዳለኝ ወድቃ እንደሆነ የገለጸልኝ። እስቲ ለምን ተቹ እንደማይሰራ ቼክ እናደርጋለን አብረን በደንብ እንሰራዋለን እስከ መጨረሻው ማለት ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጋችሁ ደግሞ ምልክቱን እንድታበሩት በየዕለቱ ማለት ይቻላል አዳዲስ የሞባይል ሪቪዎችን እንዲሁም ሞባይል ጥገናዎችን እንዲሁም የሶፍትዌር ጥገናዎችን እና የዩቲዩብ ቱቶሪያሎችን በስፋት ያገኙበታል ማለት ነው። ሰብስክራይብ ብላችሁ የደወል ምልክቷን አብሩልኝ ማለት ነው። እንዲሁም ይህ ቪዲዮ ለሌሎች ይጠቅማል ብላችሁ ካሰባችሁ ማለት ነው ላይክ ብትሆን ሁላችሁም የተጫናችሁ አብራችሁ ብትከተሉኝ አሪፍ ነው ማለት ነው። ይሄ ለብዙ የጥገና ባለሙያዎች በተለይ ጀማሪዎችን በጣም ይቀይራል ብዬ አስባለሁኝ ማለት ነው። ሁላችሁም ፕራክቲስ እንድታደርጉ እንድትለማመዱ እና በቀላሉ ይህ በክፍያዎች የማይገኝን እውቀት ቤታችሁ ቁጭ ብላችሁ እንድትሸምቱ ያው ጋብዛችኋለሁ ማለት ነው። ብዙ አላወራባችሁም፣ በቀጥታ ወደ ቪዲዮ ነው የምንሄደው። እንደምታዩት ኤ5 ስልክ በጣም ስሊም የሆነች ስክሪን እና ሳይዟን በጣም ትንሽ ስለሆነ ስክሪኗን ለማንሳት በጣም ያስቸግራል። ያው እንደ ሀገርኛ ደግሞ እነዚህን ማሞቂያዎች በብዛት ስላሌለው ብላወር ነው የምንጠቀመው። ይኸው በተመጠነ ሙቀት ያው ዙሪያውን እናሞቀዋለን። ሁልጊዜ እንደማደርገው በፕላስቲክ ነገሮች ወር በካርታ እንደዚህ ጉዳት ሊያደርሱ በማይችል መልኩ በተዘጋጁ ነገሮች እናንተ በሚመቻቸው አድርጋችሁ ዙሪያ ተቹን ታስለቅቃላችሁ እያሞቋችሁ ማለት ነው። ከዚያ በኋላ እናነሳና ውስጥ ላይ ምን እንደተፈጠረ እናያለን። ተቹን እንሰራዋለን። ተቹ ድጋሚ ይነካል ማለት ነው። እስከ መጨረሻው ተከታተሉ። በጣም የሚገራርም ኬብሎች አሉት። ከዚህ በፊት የተፈታ ስልክ ስለሆነ ደግሞ ምን ሊያጋጥመው እንደሚችልም ብዙም አናቅም። ያው በጥንቃቄ እኛ መፍታት ነው የሚኖርብን። ያንንም ተከታተሉኝ ማለት ነው። ለዚህ ቻናል አዲስ ከሆኑ ሰብስክራይብ በተን ነክተው ታዲያ ቤተሰብ ይሁኑና ይህንን ትልቅ ቤት ይቀላቀሉ እላለሁኝ። አብራችሁን ቆዩ። እንደምታዩት በጣም አስቸጋሪ ነው። ከደቂቃዎች ሙከራ በኋላ ስክሪን አስለቅቄያለሁ። የሚገርማችሁ ከዚህ በፊት ተፈቷል እና ይህ ስልክ ለተቹ ማጣበቂያ ተብሎ የተጠቀሙት ከፍተኛ ማስቲሽ ማለት ነው። እንደምታዩት የስክሪኑን ግማሽ ፓርት ማለት ትችላላችሁ፣ ሴፍቲውን በጣም አጣብቆ ነው ይዞት ያለው ማለት ነው። በከባድ ማስቲሽ ነው የተጣበቀው። ይህንን የሚያክል ግሉ በዚህ ስክሪን ስር ብዙም አይደረግም ማለት ነው። ያንን ለማንሳት ይኸው እንደምታዩት ከፍተኛ ትግል ነው የፈለገው የምታዩት ማለት ነው። ይሄ የስክሪኑ ላይ የቀረ ፓርት ነው፣ ከስክሪኑ ጋር አብሮ ያለ ፓርት ነው እና በከፍተኛ ማስቲሽ በመለጠፉ ምክንያት ነው እንዲሁ በቀላሉ የተነሳው ማለት ነው። ይሄ በጣም ከባድ ማስቲሽ ነው እንደምታዩት፣ በስቶበታል ማለት ነው። እንደዚህ ብዙ በምንለጠፍበት ጊዜ ቀጣይ ለሚሰሩ ሰዎች በጣም አስቸጋሪ ነው የምናደርግባቸው። ፕሌይስቴክሽኖች ይህንን እያያቸው ካላችሁ እንደዚህ አይነት
ግሉን በብዛት አሁን እንደዚህ አይነት እኔ ከሞትኩ ሰርዶ ያብቀለ አይነት ስታፍ ነው ለኔ የሚታየኝ ማለት ነው። ምክንያቱም በጣም ብዙ ግሉ በተጠቀምን ጊዜ ለማንሳት በጣም ነው የሚያስቸግረው። ቀጣይ የቻርጀር ችግር፣ የማይክ ወሬቨር፣ ሌላ ትንንሽ የሆኑ ችግሮች በተከሰቱ ጊዜ በጣም ያስቸግረናል ማለት ነው ለማንሳት። እንደምታዩት ይሄ ስልክ ተቹ ይሄ የምታዩት ኬብል ነው እና በመውደቁ ምክንያት የተቹ ኬብል ከስክሪኑ ላይ ተገንጥሎ ነው ያለው ወጥቶ። ይህንን ቀስብዬ ቦታው ላይ መልሼ ከተዋለሁኝ። በቱዘር ይዤ እንደማደርገው እዛች ውስጥ ከተዋና ቆልፈዋለሁኝ። ከቆለፉትም በኋላ መልሰን ሰክተን እናየዋለን ማለት ነው። እና ይህንን ሊያደርግ የቻለው መውደቁ ነው። መጣበቁ ራሱ እንደምታዩት በጣም ግሉ ስክሪኑ ላይ ነው የተቀባው። ያ መቀባት ግን ከአሁኑ ችግር አላዳ ነው ማለት ነው። እና ስንቀባ ግሉን ቢያንስ ዙሪያ ጠርዟ ላይ ብቻ በቀላሉ በሙቀት ሊለቅልን በሚችል መልኩ ብንቀባው ቀጣይ የሚሰራውን ሰው አናስቸግረውም ማለት ነው። በዚህ መልኩ ብትረዱልኝ እላለሁኝ። እሱን እንደምታዩት አድርጌ ቦታው እሰካና እሞክረዋለሁ ማለት ነው። እንዳልኳቸው ምንም አይነት ከፍተኛ ጉዳት ውስጡ ላይ አልተከሰተም። የኬብሉ ከውስጡ የመነቀል ችግር ብቻ ነው ያጋጥመው እና በቀላሉ እሱን ቦታው ሰክቸዋለሁ። እስቲ እናብራው። ስልኩ እንደምታዩት በርቷል፣ ግን አሁንም አይነካል። የዚህ ያለመንካት ጉዳይ በጣም ቀላል ነው። ምክንያቱም ስልኩ ክፍት ሆኖ ረጅም ስለቆየ እናተቹንም ነቅዬ እንትን ስልበት ኦፍ አልሆንም ማለት ነው። ምን እናደርገዋለን? ሪስተርት እናደርገዋለን ማለት ነው። ሪስተርትም ለማድረግ ተቹ ስለማይነካልን ምን እናደርጋለን? ሆም በተን ሆምን፣ ዳውንን እና ፓወርን ይዘን እኩል ይዘን እንጫናለን። ሆም ፓወር እና ቮሊየም ዳውንን ይዘን አንዴ እንጫነዋለን። ከዛ በኋላ የሚመጣውን በደንብ ይዘን እስኪዘጋ ድረስ እንጠብቀዋለን ማለት ነው። ምክንያቱም ፓተርን ስላለው አሁን ኦልሬዲ እየዘጋልን ነው። ሲነሳ የሚያመጣልን አማራጮች አሉ። ልክ እንደ ዳውንሎድ ሙድ ወደ መግቢያ ሴታፕ ያመጣልናል። ይህን ሲያመጣልን ከታች ያለችዋን ሪስተርት የምትለን ቮሊየም ዳውን ነክታችሁ ሪስተርት አድርግ የምትላለች ዳውን ነክቼ ሪስተርት አደርገዋለሁ በታችኛው ማለት ነው። ይኸው ሪስተርት እያደረገ ነው ስልኬ ማለት ነው። ሪስታርት አድርጎ ሲነሳ ተቹን እንሞክረዋለን። በቀላሉ ይሰራልናል ማለት ነው። እስቲ አብረን እናየዋለን እሱን። ያም የሆነበት ምክንያት ለቀናት ሳይዘጋ ስልኩ ተቹ ባለመስራቱ ምክንያት ክፍት ሆኖ ነው ያለው። እስታክ አድርጓል ማለት ነው። ያው ተቹን ፈትቼ ካስተካከልኩት በኋላ በቀላሉ ተቾቹ እየነኩ ነው። የምታዩት ነገር እንዳለ እየነካ ነው ማለት ነው። እስቲ ፓተሩን እናስገባው። እንደምታዩት ውስጡ እንዳለ ይከፍታል። ይሄ በቃ ደርቆ ነበረ። ስታክ አድርጎ ምንም ነገር አይነካም ነበር። አሁን በቀላሉ ያው እየሰራን ሁሉን ነገር ያ ማለት በመውደቁ ምክንያት ነው። እና ብዙ ጊዜ ግሉን ስክሪኑ ስር ከምንቀባው ይልቅ ሲወድቅ ሊነጥር የሚችልበት ፓርትና ጠርዝ ተቹን ብንቀባው በቀላሉ ተቹን ከቦዲው ጋር በደንብ ያገናኝልናል ማለት ነው። አሁን ቼክ አድርገን ጨርሰናል። አሁን በቀላሉ ምንድን ነው የምናደርገው? እናነሳና ግሉን ዙሪያው ላይ እንቀባለን። በቀጥታ እናጸደዋለን። እዚህ ላይ ከፍተኛ ማስቲሽን ያለው እሱን እናጸዳና በጣም አጽድተን ዙሪያውን እንቀባለን። ጽድት አድርገን ቦታውን መልሰን እንለጥፈዋለን ማለት ነው። ተከታተሉ፣ አብራችን ቆዩ።
እንደምታዩት ግሉዬን ቀብቻለሁ። ሁል ጊዜ እንደማደርገው ግሉ ደረቅ እንዲልልኝ ማለት ነው። እንደምታዩት በብሮላስቲክ በደል ነው በደንብ ይዘዋለሁ ዙሪያውን ማለት ነው። እንደምታዩት ግሉን ዙሪያውን የቀባሁት ማለት ነው። ሴንተሩ ላይ መቀባት ብዙ ጊዜ ለማንሳት ያስቸግራል። ቀጣይ የሚፈታውን ሰው በጣም ነው አዛ የሚያደርገው፣ ሊሰብርበት ላይ ይችላል። ይኸው ዙሪያውን የቀባንበት ቦታ ጠርዞቹ ላይ እንዳለ ላስቲኩን እናስረዋለን። ለተወሰኑ ደቂቃዎች አስር ነው፣ ከዛ ይደርቃል ማለት ነው። ግሉ እንደደረቀ ይሄ ለአገልግሎት ብቁ ሆኗል ማለት ነው። ለባለቤቱ እንሰጣለን ማለት ነው። ይህንና የመሳሰሉ ቪዲዮዎችን ከፈለጋችሁ ሰብስክራይብ አድርጋችሁ ብትጠብቁኝ በቀጣይ የS5 ስክሪንን እንዴት አድርገን እንደምንቀይር እናያለን ማለት ነው። እንዲሁም በዚህ በተከታታይ ስክሪኖችን እቀይርላችኋለሁ ማለት ነው፣ የተለያዩ ሞዴሎችን። ከዚህ ቪዲዮ ጋር አብሬያችሁ የነበርኩት እኔ ከባል ሞባይል ነበርኩኝ። ሌላ ጊዜ በሌላ ምርጥ ቪዲዮ እስከምንገናኝ ባባይ ቻው፣ ይመቻችሁ።